ሰላም የአስቹ ኤፌክትስ ተከታታዮች እንደምን አላችሁ? በዛሬው ዕለት አዶቢ አፍተር ኢፌክት ላይ ይዤላችሁ የመጣሁት ኮርስ 3D አኒሜሽን ዊዛውት ፕለጊንስ የቴክስት 3D አኒሜሽን ሊሆን ይችላል። እንደገና ደግሞ የሼፖችን 3D አኒሜሽን አፍተር ኢፌክት ላይ እንዴት እንሰራለን፣ ቀጥሎ ደግሞ 2-3 ካሜራዎችን እንዴት መጠቀም እንችላለን ለአንድ ኦብጀክት የሚሉ ነገሮችን እና ከስር ደግሞ የተለያዩ ስፖት ላይቶችን እንዴት መጠቀም እንችላለን የሚሉ ነገሮችን ጠቅለል ባለ መልኩ ለማየት እንሞክራለን ማለት ነው። ላይክ ከወደዳችሁት ላይክ፣ ሼር፣ ኮሜንት እና ሰብስክራይብ በማድረግ እንድትከታተሉት ከወዲሁ አሳስባለሁ። እንደምታዩት እዚህ ፕሪቪው ኤሪያ ላይ ይሄ ቴክስት ዊዛውት ኤኒ 3D ፕለጊን ሳንጠቀም ይሄን ሼፕም እንደዚሁ ዊዛውት ኤኒ 3D ፕለጊን ሳንጠቀም 3D ኦብጀክት ወይም 3D ሼፕስ እንዴት መስራት እንችላለን የሚል ነገር እናያለን ማለት ነው። ስለዚህ እንደተለመደው ዛሬ አዲስ ፕሮጀክት እንከፍታለን ማለት ነው። ለዚህ ፕሮጀክት ታይሚንጋችንን 6 ሰከንድ እንስጣው። በተለመደው በዚህ መልኩ እንገባለን ማለት ነው። ዜን የመጀመሪያው ስራችን የሚሆነው ቴክስት ታይፕ ማድረግ ነው። ዜን እዚህ ጋር 3D የሚል ቴክስት ሊኖረን ይችላል። ካፒታል ሌተር ላድርግለትና የዚህን አላይመንቱን እናስተካክላለን። እንደዚህ ካደረግንለት በኋላ እዚህ ጋር የረሳነው ነገር አለ። የረሳነው ነገር ምንድነው? ሴቲንጋችንን ምን ማድረግ እንዳለብን ማየት አለብን። ኮንትሮል ኬ ብለን ሴቲንጉን እናየዋለን። የዚህ ኮምፖዚሽን ሴቲንግ ካሁን በፊት ስለ ቤዚክ ሴቲንጉ ላይ ነው ተቀምጠን ስንጠቀምበት የነበረው። ዛሬ 3D ሬንደረር የሚለውን እንገባና እናያለን ማለት ነው። 3D ሬንደረር የሚለውን እዚህ ጋር ዲፎልቱ ብዙውን ጊዜ ክላሲክ 3D እና ሬይ ትሬስድ የሚል ይኖረዋል። የኔ ግራፊክስ ካርድ ስለሌለው ሬይ ትሬስድ የሚለው የለውም። ስለዚህ እኛ ዛሬ የምንጠቀመው 3D ቴክስት ስለሆነ ሲኒማ 4D እንለዋለን ማለት ነው። ይህ አፍተር ኢፌክት የሚባለው ሶፍትዌር ከሲኒማ 4D ጋር ኢንተግሬትድ የሆነ ሶፍትዌር ነው። ኮምፓቲብል ነው፣ አብሮ መስራት የሚችል ነው ማለት ነው። ዱሪንግ ዚስ ታይም በዚህን ሰዓት ሲኒማ 4D ኦን በምናደርግበት ሰዓት እዚህ ጋር ኢኔብልድ የሆኑ ነገሮች አሉ፣ እዚህ ጋር ደግሞ ዲሴብልድ የሆኑ ኢንፎርሜሽኖች አሉ ማለት ነው። ፎር ኤግዛምፕል ዲሴብልድ የሆኑ ሲኒማ 4Dን አክቲቬት ስናደርገው እዚህ ጋር ብሌንዲንግ ሞድ አክቲቬትድ ሞድ ወይም መስራት አይችልም። ትራክ ማቶችን መጠቀም አንችልም። ላየር ስታይሎችን መጠቀም አንችልም። ማስክ ኢፌክት እነዚህ መጠቀም አንችልም ማለት ነው። ሞሽን ብለር ምናምን ነገሮችን እዚህ ላይ መጠቀም አንችልም ማለት ነው። እነዚህን ዲሴብል ያደርግብናል። ግን ኢኔብል የሚያደርግልን ደግሞ ኤክስትሩድድ እና ቢቬልድ ቴክስቶችን መጠቀም እንችላለን። ሪፍሌክሽኖችን መጠቀም እንችላለን። አድጀስትመንቶችን፣ ከርቭ እነዚህ ነገሮችን መጠቀም እንችላለን። እነዚህ ነገሮች የተወሰኑ ነገሮችን ይሰጠናል ማለት ነው። እዚህኛው ክላሲክ ኦፕሽን ላይ ስንሰጠው ግን ዲፎልት አፍተር ኢፌክት ሬንደረር ስለሆነ ይህ የኮምፖዚሽናችን ሴቲንግ በዚህ መልኩ አስተካክለን ገብተናል ማለት ነው። ከዚህ በኋላ ይህን 3D ቴክስታችን እንደዚህ ከመሆኑ በፊት ባክግራውንድ እንስራለት። ሶሊድ ከስራ አረግለትና አሁን የሚሆነው ይህን 3D ቴክስታችንን 3D ማድረግ ነው። እዚህ ጋር እንደምታዩት ይቺ ትላለ 3D ላየር የምትላለች ይችን አክቲቬት እናረጋታለን። ዜን አክቲቬት ሲሆን ይህን ቴክስት በዚህ ፎርማት ኤክስ ዋይ ቫልዩን ይሰጠናል ማለት ነው። እንደዚህ ስንጎትታው ሮቴት ስናደርገው እንደምታዩት እንደዚህ ነው የሚሰጠን። ምንም እንትን ያለበት ነገር የለም። እዚህን ቴክስት ይችን ፓርት እንከፍትለትና ከታች ጂኦሜትሪ ኦፕሽን የሚላለው ዜን እዚህ ጋር ዋናው ጨዋታው እዚህ ጋር ነው። 3D ለማድረግ ኤክስትሩዥን ዴፕስ የምትሏን ይችን ከፍ እናደርግለታለን ማለት ነው። እዚህ ቴክስቱ እንደምታዩት ነጭ ስለሆነ አሁን ዴፕዙን ከፍ አድርገንለታል። በእነዚህ ማየት እንችላለን። ኤክስ ዋይ ቫልዩ ማየት እንችላለን። ወይም ደግሞ የዚህን ኤክስትሩዥን ዴፕዝ ኤክስትሩድ ያደረግነውን 3D መሆኑን ለማየት ምን መጠቀም ይኖርብናል ማለት ነው? ላይቶችን መጠቀም ይኖርብናል ማለት ነው። ስለዚህ ዛሬ ላይቲንግ፣ ቴክስቸሪንግ የሚባሉ ነገሮችን በደንብ እናያለን ማለት ነው። ኒው ብለን ላይት እንጨምራለን። ይሄን ላይት የፈለግነውን ከለር ማድረግ እንችላለን። ፎር ኤግዛምፕል የዚህ ቀይ ከለር ልስታው። ኢንቴንሲቲው 100፣ አንግሉ 90 ዲግሪ፣ ፊዘር ዲፎልት ይሁን፣ ካስት ሻዶው ይኖረው። ስፖት ላይት ነው የምንጠቀመው። ስፖት ላይት እና አምቢያንት ላይት ዛሬ እንጠቀማለን። ስፖት ላይት ኦኬ አድርገን አስገባንለት ማለት ነው። የዚህን ስፖት ላይት ኤኤ ብለን እንደምታዩት ስፖት ላይት ሲጨምር ከለሩን 3D ዴፕዙን መታየት ጀመረ ማለት ነው። የተወሰነ ዴፕዝ ያለው ይመስላል ማለት ነው። ይህ ስፖት ላይት ሳይኖር ግን ሙሉ ነጭ ነበር ያደረገብኝ። ስለዚህ 3D ኦብጀክቱን ለማየት ይህን ስፖት ላይት ሲጨምርበት ዴፕዙን ማየት እንጀምራለን ማለት ነው። ሌላኛው የዚህን 3D የስፖታችንን ቦታ እናስቀምጥለታለን ማለት ነው። ሳይዙን ሊሚት እናደርግለታለን ማለት ነው። እንደምታዩት ሻዶው ምናምን እያደረገው ነው።
2-3 ስፖት ላይት መጠቀም እንችላለን። ኦኬ ራሱንም ዱፕሊኬት አድርገን ከለሩን መቀየር እንችላለን። ኤኤ ከኪቦርዳችን ላይ ስንጫን ፕሮፐርቲ የላይት ኦፕሽን ፕሮፐርቲ ያሳየናል ማለት ነው። ክሊክ አድርገን ከለሩን ቀይርለታለን። ዜን የዚህኛውን ደግሞ ይሄ ላይታችንን በፈለግነው ዳይሬክሽን ማስቀመጥ እንችላለን። ሌላኛው ቴክኒክ የሚሆነው አሁንም ሌላ ተጨማሪ ላይት እንጨምራለን። ይሄኛው ላይት አምቢየንት ላይት እናደርገዋለን ማለት ነው። ይሄ አምቢየንት ላይት ማለት የቅድሞ ስፖት ላይት ነው። ስፖት ላይት ታርጌት ቱ ዘ ኦብጀክት ነው። ወደ ኦብጀክቱ ታርጌት አድርጎ ነው የሚያስቀምጥልን ላይታችን። ያሁኑ ግን ዘ ሆል ኤሪያ ነው የሚሰራለን ማለት ነው። የዚህኛውን ኦኬ እንለዋለን። የዚህ አምቢየንት በዚህ መልኩ ይሆናል ማለት ነው። ስቲል ባክግራውንዳችን ኦፍ አድርገን እንዲሁ በደንብ እንዲታየን በዚህ መልኩ አየነው ማለት ነው። የዚህኛውን ኦፓሲቲ የተወሰነ እናቀዝቅዘው። ኦፓሲቲውን ቀዝቀዝ እናድርገው። ዜን 3D ቴክስታችን በዚህ መልኩ ወጣለን ማለት ነው። ከዚህ በኋላ የምንጨምረው ምንድነው? ካሜራ ነው። ካሜራ ማለት ዜን በዚህ ካሜራ ደግሞ የራሱ ሾርት ከት አለው። ካሜራችን እነዚህ ጋር ባሉት ኦርቢት፣ አራውንድ፣ ከርሰር በእነዚህ ቱሎችን በመጠቀም እንጠቀማለን። ፓንቱን አለው የካሜራው የራሱን የቻለ ፓን አለው፣ ከፍ ዝቅ ማድረጊያ ማለት ነው። ዶሊ ቱዋርድስ ከርሰር የሚላለው ይሄኛው ደግሞ የም ከፍ ዝቅ ማድረጊያ ማለት ስኬል ማድረጊያም አለው ማለት ነው። ሾርት ከቱ ሲ ነው። ሲ ፎር ኤግዛምፕል ይሄን ሲ ስጫ ነው ዙም ኢን ዙም አውት እንደምታዩት ዙም ኢን ዙም አውት ያደርግልኛል ማለት ነው። አሁንም ሲ ደግሜ ስጫን ይቀየርልኛል። ቴክስታችን በዚህ መልኩ ሮቴት ያደርግልናል። ይሄኛው ደግሞ ሮቴት ቱል ነው ማለት ነው። አሁንም ሲ ስጫን ሙቭ ቱል ነው። ይሄኛው ሙቭ ያደርግልኛል ማለት ነው። ስለዚህ በዛሬው ቱቶሪያላችን ላይ ይህን 3D ኦብጀክት እዚህ አግኝተናል ማለት ነው። ፎር ኤግዛምፕል እዚህ 3D ቴክስት ላይ ኤክስትሩዥናችን የበዛ ይመስላል። ስለዚህ ቲ ላይ ሄደን ዳብል ኤ ተጭነን ኤክስትሩዥን ዴፕዝ የምትለዋን መቀነስ እንችላለን። ከፈለጋችሁ እንደዚህ በዚህ መልኩ መቀነስ መጨመር ትችላላችሁ ማለት ነው። ዜን አሁን ላይቶቻችንን ማስተካከል ነው የሚሆነው ማለት ነው። የኛ ስራ ላይቶቻችንን ማስተካከል ይሆናል ማለት ነው። ስለዚህ እነዚህ ላይቶች በየት በኩል ይምጡ? ፎር ኤግዛምፕል ጥሩ ላይት አቀማመጥ ነው። እሺ በታች በኩል ያለውም ላይት ዜን የዚህ ላይት ከለሩ ካልተመቸን ኤኤ ብለን ከለሩን መቀየር እንችላለን። እንደዛ አይነት ሰጠን ማለት ነው። ይሄ ኦፕሽናል ለእናንተ እንደፈለጋችሁ መጠቀም ትችላላችሁ። የአምቢየንቱንም እንደዛው መቀየር ትችላላችሁ። ኤኤ ብላችሁ ከለሩን መቀየር ነው። ኩል ኢትስ ናይስ ቱ ሚ አሪፍ ከለር ፎርማት ነው። ከዚህ በኋላ የሚሆነው ይህን 3D ኦብጀክት እንዴት አኒሜት እናደርግ ነው። በመግቢያ ላይ እንደነገርኳችሁ ይህን 3D ኦብጀክት እንዴት አድርገን አኒሜት ማድረግ እንችላለን፣ 2-3 ካሜራ አኒሜሽንስ እንዴት እንሰራለታለን የሚለውን ነገር ለማሳየት ሞክሬያለሁ። እሱን ካሜራ እንሰራለን ማለት ነው። ስለዚህ አሁን እቺን ቴክስት እንደምታዩት እዚህ ታይም ላይናችን ላይ ፎር ኤግዛምፕል እዚህ 2ኛው ሰከንድ ድረስ በዚህ አኒሜሽን ይቀመጥ ካልኩኝ ካሜራዬን እጄ ፖዚሽን እነካለታለሁ፣ አስረዋለሁ ማለት ነው። ዜን እዚህ አካባቢ መጥቼ ሲ ተጭኜ ፎር ኤግዛምፕል ዙም አደረኩት። ዜን አሁንም ሲ ተጭኜ ገልበጥ አደረኩት ማለት ነው። ስለቀው እንደምታዩት በዚህ ፎርማት ኳርተር ላድርገው እንዲታየን አንድ ካሜራ አሰር ነው ማለት ነው። እንደምታዩት በዚህ ፎርማት አንድ ካሜራ አሰር ነው ማለት ነው። ስለ ካሜራ ቴክኒክ በቀጣይ በሌላ ክላስ ወይም ደግሞ በሌላ ኮርስ ዲቴል እናወራለን። ራሱን የቻለ ኮርስ ይኖረናል። ነገር ግን አሁን ይሄ በአንድ ካሜራ በዚህ መልኩ ተሰራ ማለት ነው። አሁንም ሌላ ካሜራ መጨመር ከፈለኩ ከዚህ በኋላ ባለው ሰከንድ ላይ ደግሞ አንድ ካሜራ መጨመር ፈለኩኝ። ዜን ምንድነው የምናደርገው? ራይት ክሊክ አድርገን ኒው ካሜራ ቱኖድ ካሜራ ነው 35 ሚሊ ሜትር በዚህ መጠቀም እንችላለን። ዜን የዚህኛው ሴቲንግ አይና እቆርጠዋለሁ ማለት ነው። እዚህ ድረስ ነው ያለኝ።
ዜን ሁለተኛው ካሜራ ደግሞ ከዚህ ጀምሮ ነው መምጣት ያለበት። ቆርጠዋለሁ። እሺ አሁን ሁለተኛውን ካሜራ ሴት እናደርጋለን። ሁለተኛው ካሜራ አሁንም ሲ ተጭነን ከኪቦርዳችን ላይ ዙም እናደርገዋለን። ዜን ፖዚሽን እንጠራለትና የዚህን ፖዚሽን እናስራለን። እስከ 4 ሰከንድ ይሄድ ብዬ ካሰብኩ ይሄን መጣና ሲ ተጭኝ አሁንም ፎር ኤግዛምፕል እንደዚህ ሮቴት ላደርገው እችላለሁ። ዜን ስለቃው በዚህ መልኩ አገኘሁት ማለት ነው። ዜን አሁንም አንድ ካሜራ ጨምራለሁ። አልት ፕላስ ከርሊ ብሬስን ቆርጠዋለሁ። አሁንም ሌላ ካሜራ ሶስተኛ ካሜራ ጨምራለሁ። ይሄን ካሜራ ቆርጠዋለሁ። ዜን እዚህኛው ጋር ደግሞ አሁንም ፖዚሽን ነካና እዚህ ፎርማት ላይ እንዲቀመጥ ነው ፈልገው ፋይናል አውትፑትን ወደዚህ አስተጋለታለሁ። እዚህ መጀመሪያው ላይ ግን ከላይ ወደታች ዙም አውት አድርጎ ዙም ኢን አድርጎ ይግባ። ስለዚህ ምን አደርጋለሁ ሲጫንና ይችን ተጭኜ መጎተት ነው። ዜን ዙም አውት አድርጎ መጣልኝ ማለት ነው። ዜን ሲ ነካለሁ። አሁንም ሙቭ ትላለች ወደዚህ ዙም አደርገዋለሁ። በ3 እና በዲ መካከል ያለውን ስሪ እንድ ዲ መካከል ያለውን እንዲታይ ነው የፈለኩት። አሁንም ሲ ነካና ዙም አውት አድርጌ አስወጣዋለሁ ማለት ነው ከምንሰራበት ኮምፓውንድ ኤሪያ። ከዛ ስለቃው ዙም አውት ከውጭ ወደ ውስጥ ይገባልናል ማለት ነው። ስለዚህ 3 ካሜራ ቴክኒክ ተጠቀም። እንደምታዩት ከትከት ያለው ይመስላል። በዚህና በዚህ መካከል ከት አለው። ይህንን አሁን ማጠጋጋት ነው የሚጠበቅብን። ስለዚህ ይሄኛው አኒሜት እያደረገ እንደዚህ አኒሜት አድርጎ እየገባ ይሄኛውም አኒሜት አድርጎ መግባት አለበት። ትንሽ ኬፍሬሙን ገባ አድርጌ ያስጀምረዋለሁ ማለት ነው። እዚህ 4ኛው ሰከንድ ድረስ አራዝምና ኬፍሬሙን ማሸጋሸግ ነው የሚሆነው ማለት ነው። አሁንም ይሄኛው አኒሜት እያደረገ ቀድሞ ይግባ። ዜን የዚህኛው ኬፍሬም እስከምንፈልገው ድረስ አኒሜት አድርጎ እንዲገባ እናደርገዋለን ማለት ነው። ዜን የነዚህን ኬፍሬም አጠቃላይ ራይት ክሊክ አድርገን ኬፍሬም አሲስታንስ ኢዝ ብለን በፈለግነው መንገድ እናስተካክላለን ማለት ነው። ስለዚህ አንድ 3D ቴክስትም ሆነ 3D ኦብጀክት በዚህ መልኩ ከሰራን በኋላ የሚያስፈልጉን ላይቶችን መጠቀም እንዴት እንዳለብን፣ ላይቶችን በየትኛው አቅጣጫ መቀመጥ እንዳለባቸው፣ ከዛም በኋላ ደግሞ ካሜራ ቴክኒክ 2-3 ካሜራዎችን ተጠቅመን እንዴት 3D ቴክስት መስራት እንችላለን በቀላሉ ቀለል ባለ ሰዓትና በቀለል ባለ ደቂቃ ውስጥ እንደዚህ አይነት አኒሜሽኖችን እንዴት መስራት እንችላለን የሚሉ ነገር በዚህ መልኩ አይተናል ማለት ነው። አንድ ተጨማሪ ዛሬ ቴክስት ላይ ነው የሰራነው። ቴክስትን ዊዛውት ኤሌመንት 3D ወይም ደግሞ ፕለጊን ሳንጠቀም እንዴት መስራት እንችላለን የሚለውን በዚህ መልኩ አይተናል። ሼፖችንስ እንዴት መስራት እንችላለን የሚለውን ደግሞ ለማየት እንሞክር። ሼፖችን እንዴት መስራት እንችላለን በሚለው በዚህ መልኩ እንግባ። ዜን ቅድም እንደነገርኳችሁ ኒው ብለን ሼፕ ላየር እናመጣለን። እዚህ ሼፕ ላየር ላይ ከላይ እነዚህ ቱሎች አሉ። ስታሩን እንጠቀማለሁ። ስታሩን ድሮ አደርገዋለሁ በዚህ መልኩ። ዜን እቺን ፖሊስታሯን ገባና ፖሊስታር ፓዟን ፖይንቷን 5 ነበረች። ዜን 3 ሳደርጋው ይሄን ቱል አገኛለሁ ማለት ነው። ይሄን ቱል አገኛለሁ ማለት ነው። ዜን ይችን 3D ማድረግ ነው። 3D ማድረግ ነው። ቀጥሎ ምንድነው ማለት ነው? ሁለተኛው ስቴፓችን ላይት መጠቀም ነው። ላይቶቻችን የፈለግነውን ከለር መስጠት እንችላለን። አምቢያንት ከለር ስፖት አደርገዋለሁ እዚህ ጋር ስፖት ከለር እንደምታዩት ስፖት ከለሩ እንደዚህ ሳደርገው ወደ ቀይ ወደ ግራ ሳደርገው ስፖት ከለር ስፔሲፊክ ታርጌት ኤሪያችን የምንፈልገውን ታርጌት ኤሪያ መጠቀም ስንፈልግ ማለት ነው የምናደርገው። ይሄ ኤሪያ ላይ ጥሩ ነው እየካሰብኩ ተዋለሁ። ይሄኛውን ዳብል ክሊክ አድርጌ ኤኤል እና ከለሩን መቀየር ከፈለኩ የተወሰነ በዚህ መልኩ ስለቃው ወይም ደግሞ የዚህኛው ከለር በፈለጋችሁት ሚንስ መቀየር ትችላላችሁ። የእናንተ ስራ የሚሆነው ስፖት ከለር አጠቃቀም እንዴት እንጠቀማለን የሚለውን ነገር በደንብ ማየት ይጠበቅባችኋል። አሁን ደግሞ አምቢያንት ከለር እንጠቀም። አምቢያንት ከለር ከስፖት ሌየር ላይ የሚያደርገው ምንድነው? አምቢያንት ከለር ሙሉ ባክግራውንዳችንን ጨምሮ ነው ከለር የሚቀይርልን ማለት ነው። የዚህን ከለር ደግሞ ቀይ ሳደርገው በዚህ መልኩ አገኘ ማለት ነው። ስለሚበዛበት የዚህን ከለር ኦፓሲቲውን ልቀንስለት አሁንም እንደቀድሙ እንትን እንዳይል
አሁን ይሄ ኦብጀክት ስንጎትተው ፍላት ነው፣ እንደምታዩት ፍላት ነው። ስሪዲ ግን አድርገናል፣ ፍላት ነው። ስለዚህ ይችኛውን እንገባና ፖሊጎን ስታሯን ስሪዲ አድርገናልና ጂኦሜትሪ ኦፕሽናችንን ገብተን ምን እናደርጋለን? ኤክስትሩዥን ዴፕዝ እንጨምረዋለን ማለት ነው። በዚህ መልኩ ነው የሚሆነው። በነገራችን ላይ ይህን ወደ ነበረበት ዜሮ ልመልስላችሁና ይህን ኤክስትሩዥን ዴፕዝ የሚለውን በደንብ ተመልከቱት። ቅድም መግቢያ ላይ ስንጀምር ኮምፖዚሽን ሴቲንጋችንን ሲማፎርዲ አድርገነው ነበር፣ ኮንትሮል ኬ ዜን። አሁን እኒው ይህን ሬንደር ሴቲንጋችንን ክላሲክ እናድርገውና እኒው ይሄ ጂኦሜትሪክ ኦፕሽን የሚለው ክላሲክ ስሪዲ ሳደርገው ይጠፋል። እንደምታዩት የኤክስትሩዥን ዴፕዝ የምናደርግ በክላሲክ ስሪዲ ጠፋ፣ አውቶማቲካሊ ጠፋ፣ አናገኘውም ማለት ነው። ስለዚህ ስሪዲ ኦብጀክት ስንጠቀም ኦፕሽናል ይችኛን ሲኒማ ፎርዲ አድርገን መጠቀም እንችላለን ማለት ነው። አዚ ኤቲፕ ሌላ ቀን ላይ ሲኒማ ፎርዲ የሚባለውን ሶፍትዌር ላይ ሁነን አፍተር ኢፌክት ላይ መጠቀም መቻል እንዳለ እንዴት እንደምንችል ደግሞ ሌላ ቀን በሌላ ኮርስ እየላችሁ እመጣለሁ። ዜን ከዚህ በኋላ የሚቀረን ምንድነው? ካሜራ ነው። ካሜራ ይህን ካሜራችንን የካሜራ ፓዝ ፖዚሽናችንን እንሰጠውና እዚህ አካባቢ ካሜራችን ሙቭመንት ማድረግ ነው። እንደነገርኳችሁ እዚህ ጋር ያልሰጠሁት ፓርት አለኝ። ኤኤ ብላችሁ ትጫኑና ኤክስትሩዥን ዴፕዙን ሲጨምርለት እንደምታዩት በዚህ መልኩ ይወጣል ማለት ነው። ላይት ፕሮብለም ስላለው ነው። ላይቲንግ አጠቃቀማችን በደንብ ትንላለን ማለት ነው። ስለዚህ እነዚህ ላይቶችን እሺ በዚህ መልኩ ላይቲንጋችን አስተካከል፣ ኤክስትሩዥን አስተካከል ማለት ነው። ቪዋችንን ዋን ቪው እናደርግለታለን። እንደዚህ አይነት እንቅስቃሴ ሰራን ማለት ነው። ስለዚህ ሼፕም እንደዚህ አድርገን መስራት እንችላለን ማለት ነው። ወደ ስሪዲ ቴክስታችን ስንመለስ አሁን ቴክስታችን የሚያምር ነገር እንዲኖረው ማድረግ እንችላለን። ላይቲንግ አድጀስትመንት ምናምን ነገሮችን መጨመር ትችላላችሁ። እዚህ ቴክስታችን ላይ ገብተን ቲፕ አንድ ነገር ልጨምርላችሁ እዚህ ላይ አዚ ቲፕ ይሄን ቴክስት ጂኦሜትሪክ ኦፕሽናችን ላይ ገብተን ቢቬል ስታይል የሚባል ነገር አለው። ቢቬል ስታይል አንጉላር የሚባል ነገር አለ። እዚህ እንደምታዩት ዜን እዚህ ጋር ቁጥሩን ከፍ ላድርገውና እንዲታየን እንደዚህ አይነት ስትሮክ የሚመስል ነገር መጨመር እንችላለን። አንጉላር ሲሆን ይሄ ነው። ኮንኬቭ ሲሆን ደግሞ የዚህን ፎርማት ይሰጠናል ማለት ነው። ኮንቬክስ ሲሆን ደግሞ እንደምታዩት የዚህን አይነት ፎርማት ይኖረዋል ማለት ነው። ኮንኬቭ እናድርገውና ሞር ይሄ ያምራል። ይሄን አድርገን እናስተካክላለን ማለት ነው። ጠቅለል ባለመልኩ የዛሬው ኮርሳችን ይሄን ይመስል ነበረ። ለማጠቃለል ያክል የመጀመሪያው ስሪዲ ቴክስት እንጽፋለን። እሱን ሬንደር ሴቲንጋችንን ሲኒማ ፎርዲ አድርገን ከገባን በኋላ ስፖት ላይት፣ አምቢየንት ላይት የሚባሉ ነገሮችን እንዴት መጠቀም እንዳለብን ከዛ በኋላ 2-3 ካሜራዎችን ተጠቅመን እንዴት ሙቭመንት ማድረግ እንደምንችልና ስሪዲ ቴክስቶችን ዊዛውት ኤኒ ፕለጊንስ መስራት እንደምንችል ለማየት ሞክረናል። በቀጣይ ክፍል ደግሞ ይህንን ስሪዲ ቴክስት እና ስሪዲ ኦብጀክት ስሪዲ ሞዴልስ ባይ ዩዚንግ ፕለጊንስ በመጠቀም እንዴት ስሪዲ ኦብጀክቶችን መስራት እንችላለን የሚለውን በሌላ ኮርስ እጀላችሁ እመጣለሁ። እስከዛው ሰላማችሁ ይብዛ። ላይክ ሰብስክራይብ ማድረጋችሁን አትዘንጉ። ኮርሱን ከወደዳችሁት ላይክ፣ ሼር፣ ሰብስክራይብ ማድረጋችሁን አትርሱ። የምትፈልጉት ነገር እንዲሰራላችሁ ከምትፈልጉ ደግሞ ኮመንት ላይ አስፍሩልኝ። እናንተ በምትፈልጉበት መንገድ ቱቶሪያል ሰርቼ ለመስጠት ዝግጁ ነኝ።